ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ብዙዎቻችሁ ከኔ ቀድማችሁ አይታችሁ እንደተደሰታችሁ ባለሙሉ ተስፋ ነኝ። እንግዲህ የተንብ እህታችን ተሞሽሬያለሁ ልሞሽር ነው ብላለች። ሁላችንም እንግዲህ ስለ እሷ እንደሰታለን ማለት ነው። ሞር በአረብ ሀገር የምንኖር እህቶች በጣም ደስተኛ ነው የምንሆነው። ከሳ ብዙ ነገር እንማራለን ብዬ አስባለሁ። በስደት በጣም ለረዥም ዓመት መታ ቆይታ ለረዥም ዓመት በስደት ቆይታ ተመልሳ ደግሞ ወደ ሀገር ከመጣች በኋላ ቢያንስ ለዓመት ያክል ቆይታ ራሷን አዳምጣ ያለውን ሁኔታ አይታ ምን ብላ አሁን ላይ እንግዲህ ወደ ትዳር ዓለም ገብቻለሁ ላለች በጣም ደስ የሚል ዜና ነው። ስለ እውነት ለመናገር እንግዲህ እልል ብለን እንዳንጨፍርላት፣ ጊዜው የጾም ነው። እንግዲህ ክርስቲያኖች አሁን ያለንበት ወቅት የንስሐ ጊዜ፣ የጾም ጊዜ፣ ለሌሎች የምናስብበት ጊዜ እንግዲህ አብይ ጾም ነው የሚጾም ሰዓት ነው። ብዙዎች ራሳቸውን አዳምጦ አሁን አገራችን ያለችበት ሁኔታ እንዲሁም ደግሞ ኢትዮጵያ ብዙ ነገሮችን አሳልፋለች። ኑሮና አምና የነበረችበት ሁኔታ እጅግ በጣም የሚያሳዝን ሁኔታ ነው እና መብቴው የሚኖረው ፈጣሪ ጋር ስለሆነ ሁላችንም በየሃይማኖታችን አሁን ባለው ጾም ላይ ተክተን መጸለይ እና ተክተን መጾም እንዳለብን በየሃይማኖታችን ይሄ ስለሆነ ለዛ ነው አሁን ጭፈራን ወደ ጎን አድርገን ግን ደስታችንን ለተንቢ መግለጽ እፈልጋለሁ። እኔ በጣም ደስ ብሎኛል ስለ እሷ፣ ምክንያቱም በስደት ሀገር እንግዲህ እንዳልኳችሁ መግቢያ ላይ መራራውን ብዙ ነገር አይታ በጣም ብዙ ነገር እንዲሁም ደግሞ ህይወትን እንዴት ማሻሻል እንዳለባት እንዴት መኖር እንዳለባት ከእሷ አልፋ ለኛ አስተምራ ጠንካራ ሴት የሆነች እንግዲህ በአረብ ሀገር የሚገኙ እህቶቻችን እንደ ሻማ ቀልጠው ለእህቶቻቸው ለወንድሞቻቸው ብርሃን የሚሆኑበት ጊዜ ወይ ደግሞ ያን ሁሉ አድርጋ እሷ ወደ ሀገራ መታለች። ሌሎች እህቶችም አላችሁ እንግዲህ እንደዚህ አይነት ህይወት እንደገጥማችሁ መልካም ምኞቴን እመኝላችኋለሁ ማለት ነው። ምንም ያክል ነገሮች ቢመቻቹልን የራሳችን የምንለው ሰው ከጎን ያስፈልገናል፣ ሙሉ ያደርገናል፣ እውነት ለመናገር ማለት ነው እና ምክንያቱም አንዳንድ ጊዜ መድከም አለ። በየትኛውም አጋጣሚ እኛ ሰዎች ሙሉ ነን ወይ ደግሞ ምንም ነገር አይጎለንም ብሎ ማሰብ ትንሽ ይከብዳል እና ሀሳብን ሼር መደራረግ አለ። ማድረግ የምንፈልገው ላይ ሌላ ተጨማሪ ነገር ሲደረግ ነገሩ ጥሩ ነገር ሊሆን ይችላል እና ትዳር እንግዲህ ከፈጣሪ የሚሰጥ ስጦታ ነው። ለሁላችንም ደግሞ የተባረከ ትዳር እንድሰጠን እንግዲህ እግዚአብሔርን መለመን ነው። ምክንያቱም ቤተሰብ ጋር እናት አባት ወልደውን ሲያሳድጉን ጥሩም ሆን መጥፎ ያሳድጉናሉ። ወደ ትዳር ዓለም ስንገባ ግን ትዳር የምንኖረው ሁለት የተለያዩ በጣም የተራራቁ ሰዎች አንድ ሆኖ ሲኖሩ በዚህ ውስጥ ብዙ ነገሮች ሊመጡ ይችላሉ ማለት ነው። በጣም ተቃራኒ ነው። በፆታ ተቃራኒ ሊሆኑ ይችላሉ። ያደጉበት አካባቢ ተቃራኒ ነው። እነዚህን እሷ የእሱን ችላ እሱም ደግሞ የእሷን ችሎ ተቻችሎ መኖርን የመሰለ ትልቅ ነገር መኖርን የመሰለ ተቻችሎ መኖርን የመሰለ የለምና መቻቻል ትልቅ ነገር ነው። ያ ደግሞ ትልቁ በትዳር ውስጥ ነው እና እንግዲህ የምትኖሩ እህቶች ታውቃላችሁ፣ እሱ በጣም ተናዳጅ ከሆነ እሷ ቀዝቀዝ ያለች፣ እሱ ደግሞ ቀዝቀዝ ያለ ማይናገር ከሆነ እሷም ደግሞ እንደዛ ሲሆን መኖር ይችላሉ ማለት ነው። ለዛ መተሳሰብ ልጅ ስመጣ ደግሞ ከባድ ኃላፊነት ይመጣል። እናቶቻችን እንዴት እንዳሳደጉን፣ አባቶቻችን እንዴት እንዳሳደጉን ያኛውን ፊል እናደርጋለን ስሜቱን ማለት ነው እና ለካስ እንዲነበርኩ ወይ ደግሞ የዚህን ያክል ቤተሰቦች ይችላሉ የምንልበት አጋጣሚ አለ። ለምሳሌ እኔ ልጄ ባባ ሲመታም እንደኔ ነው፣ ሲያለቅስም እንደኔ ነው እና ሌላ ነገር አባቱን ቢመስልም ላይክ እኔ ድሮ ልጅ እያለ በየቀኑ ነበር የምገረፈው እና ያው ባባ እንግዲህ አሁን ጊዜው ተሻሽሎ ህፃን ምናምን በምለው ብንወስድ ቢመከርም ባይገረፍም እንደዚህ አይነት እንትን አለው ማለት ነገሮችን ለመልመድ ወይ ደግሞ ለማድረግ በጣም ፈጣን ነው እና በዛን ጊዜ ተው የተባለውን ነገር ስለማይተው
ከኔ ጋር ነው ማለት የማያያዘው ማለት ነው። ሲያስቸግረኝ እኔም እንዲህ ነበረ ማስቸግረው የምለውን አስባለሁ ማለት ነው። እና እንግዲህ በተንቢ መጥቼ ወደ ራሴ ተመለስኳለሁ፣ ይቅርታ ይደረግልኝ። የተንብዬ እንግዲህ እጅግ በጣም ደስ ብሎኛል ማለት ነው። ስለ አንቺ እንኳን ደስ አለሽ፣ እጅግ በጣም እንኳን ደስ አለሽ የኔ ቆንጆ። እንግዲህ ቀሪ ዘመንሽ የተባረከ እንዲሆንልሽ ከባልሽ ጋር ደግሞ ፏ ብትን ብለሽ በጠላቶችሽ ፊት ሞገስ አግኝተሽ የምትኖሪበት ጊዜ ያደርግልሽ። ይሄ ከልቤ እመኝልሻለሁ። ያው ለማለት የምፈልገው ይሄ ነው። እንግዲህ ፋሲካ አልፎ ሰርግሽን በቀወጠ ቅብጥብጥ ባለ ሁኔታ እንግዲህ እንደምታረጊም ቃል ገብተሻል። እኛ ከፋሲካ በኋላ ነው የሚሆነው ብዬ ነው ማስበው፣ ምክንያቱም ጾም ስለሆነ ማለት ነው። ስለ ሁሉም ነገር እንኳን ደስ አለሽ። እንዲህ ስትጠፊ በምክንያት እንደሆነ እኔ ገብቶኝ ነበረ። ምክንያቱም የምናቃት የተንቢ አይደለም እንዲህ መጥፋት። ሁለት ቀን አደረች ማለት በሶስተኛ ቀን እያለቀሰች እንዲህ ሆኜ እንዲህ ገጥሞኝ እኮ ነው የጠፋሁት ትለን ነበር። እና አሁን ግን ደስተኛ ሆና ነው የመጣችው። እና የውስጥ ደስታ እና የላይ አውቀን ወይ ደግሞ ሰዎች ያለንበትን ችግር እንዳያውቁ የምንደሰተው ደስታ ወይ ደግሞ የምናደርገው ትግል እና ከውስጣችን የምንደሰተው ደስታ አንድ አይደለም። እና የምር ማለት ነው ዛሬ እንደዚህ ተደስታ ሳያት በጣም ነው ደስ ያለኝ። እና እግዚአብሔር ይመስገን ስለ ሁሉም ነገር ስለ እውነት ማለት ነው። እና ብዙ ነገር ነበር የሚባለው ስለ እሷ፣ ብዙ ነገር እናውቃለን በሚዲያ ሰዎች ጥሩ ነገርም ሲያደርጉ መጥፎ ነገርም ሲያደርጉ እንግዲህ ስማቸው በየትኛውም አጋጣሚ ይነሳል። ታዋቂ ስትሆኑ እንግዲህ አስቸጋሪ ነው። ለዛ ዛሬ ላይ እንዲህ ነው ብዬ ባልደግምም በጣም ብዙ ነገሮችን እንሰማለን፣ መጥፎውም ጥሩም። እና ስለ ሁሉም ነገር ደስ ብሎኛል። እንኳን ደስ አለሽ፣ እንኳን ደስ አላችሁ። እንግዲህ የተንቢ ቤተሰቦች እናት አባቶቿ እንግዲህ እንኳን ደስ አላችሁ፣ የተንቢ መላ ቤተሰቦቿ እንዲሁም አድማጮቿ ማለት ነው፣ ከኔም ጭምር እንኳን ደስ አላችሁ። በጣም ደስ ብሎናል። የቀረውን ደግሞ አብረን የምናይበት ይሆናል። የዛሬ ቪዲዮ ይሄን ይመስላል። ወዳችሁና ፈቅዳችሁ ቪዲዮችን ስለምታዩ እጅግ በጣም አድርጌ አመሰግናችኋለሁ። ላይክ፣ ሸር፣ ኮመንት እንዳትረሱ። የዛሬ እዚሁ ላይ ያበቃው። በቀጣይ ቪዲዮ እስክንገናኝ ድረስ ቸርን ሰንብት። ባይ ባይ።